ለበለበት ቦታን ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ አሰብለበት ቦታን ደንደ የባሽ ከከር ፍቃት ልዱ ወደላችሁ ከቷትም ዱ ካደዛሽ እስካል ኮርቅን እናሽ ከከር ተጠቅቀን ድካም ከንፋሳቢዙ ላይ ትራፊክ አደጋን ለመከላከል ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። ባለድርሻ አካላትም በቅንጅትና በተናጠል ስራዎችን ያከናውኑ አደጋውን ለመከላከል እያደረጉት ያለው ተግባር የሚበረታታ ነው። ከተሰሩ ስራዎች መካከል በዘንድሮ አመት የተጀመረውና በትምህርት ካሪኩለም ላይ ተካተተው ስለ ትራፊክ ግንዛቤ ማስጨበጥ ላይ ያተኮረው ትምህርት አንዱ ነው። የመንገድ ላይ ትራፊክ አደጋን ለመከላከል ህጻናት ከልጅነታቸው ጀምረው ስለ መንገድ ደህንነት ምልክትና ማመልከቻ እንዲሁም ስለ መንገድ አጠቃቀም ተምረው ካደጉ ራሳቸውና ሌላውን ካደጋ የሚከላከል ትውልድ ማፍራት እንችላለን። ሰላም ውድ የትራፊክ ደህንነት ፕሮግራም ተከታታዮቻችን እንደምን ሰነበታችሁ? እነሆ እናንተን ያስተምራሉ ከመንገድ ላይ ትራፊክ አደጋ ይጣበቃሉ ያልናቸውን ዝግጅቶች በየሳምንቱ ወደ እናንተ ማቅረባችን ቀጥለናል። በዛሬው መሰናዷችን በከተማችን አዲስ አበባ የሚገኙ አንዳንድ ትምህርት ቤቶች የተማሪዎች መውጫና መግቢያ በሮቻቸው አስፋልት ዳር ከመሆናቸው አንጻር ተማሪዎች ወደ ትምህርት ገበታቸው ሲገቡና ሲወጡ የመንገድ ላይ ትራፊክ አደጋ ተጋላጭ መሆናቸው ይህንን ለመከላከል እየተሰሩ ያሉ ስራዎችን እንመለከታለን። አብራችሁን ቆዩ። የትራፊክ ፖሊስ አመራርና አባላት በተማሪዎች ላይ ትራፊክ አደጋ እንዳይደርስና መምህራንም ለተማሪዎቻቸው ትኩረት እንዲሰጡ እቅድ አውጥተው በየትምህርት ቤቶቻቸው ላይ ግንዛቤ ትምህርት ጠዋት በመግቢያ ሰዓት ላይ እየተሰጡና የመንገድ ላይ ትራፊክ አደጋን እንዴት ተማሪዎች ላይ እንዳይደርስ መከላከል እንዳለባቸው ስራዎች እየተሰሩ እንደሆነ ነግረውናል። ለመንገድ ተጋላጭ በሆኑ ትምህርት ቤቶች አካባቢ እየተሰራ ነው። ከዛ ጎን ለጎን አዲስ ወደ የትምህርት ቤቱ የመጡትንም ሆነ ለነባሮቹ በሰልፍ ላይ በመገኘት የኮሮናን ህግ ባከበረ መልኩ ተራርቀው እንዲቆሙ አድርገን ግንዛቤዎችን የአደጋ ዳታዎችንና የጥንቃቄ መልእክቶችን እያስተላለፍን እንገኛለን። ለአሽከርካሪውም ለእግረኛውም አጠቃላይ በመንገድ ላይ ለሚጠቀመው ማንኛውም ማህበረሰብ ስለ ትራፊክ አስከፊነት ግንዛቤ መስጠት አለበት። ይሄ ከትራፊክ የሚጠበቅ ነው። እሱንም እያደረግን ነው። ያ ማለት ምንድነው? አሽከርካሪዎቹም በተለያየ ፍጥነት ነው እያሽከረከሩ ያሉት። ከዚህም የተነሳ ነው ጉዳት እየደረሰና በተለያየ ጊዜ የትራፊክ አደጋ የሚከሰትበት መንስኤም አንደኛው ፍጥነት ነው። ስለዚህ አሽከርካሪዎች ለምሳሌ ትምህርት ቤቶች ባሉበት ሰዓት እግረኛ በሚበዛበት አካባቢ ላይ ፍጥነታቸውን ቀንሰው ግራና ቀኝ አይተው እንዲያሽከረክሩ የማድረግ የግንዛቤ ትምህርት እንሰጣለን። እግረኞችንም በተመለከተ እግረኛ መሻገር ያለበት በምን ሁኔታ ነው? ያ ማለት ለምሳሌ ቀይ ሲበራ የሚሻገር ከሆነ አሁንም የትራፊክ አደጋ ስለሚያስከትል ቀይ እስከሚበራ ድረስ እግረኛ መቆም እንዳለበት፣ አሽከርካሪ ደግሞ ቀይ የበራ ከሄደ በእግረኛ ላይ ጉዳት ስለሚያደርስ በምን አይነት መንገድ ማሽከርከር እንዳለባቸው ለሁሉም የግንዛቤ ትምህርት በተሻለ መጠን እንሰጣለን። ከዛም ውጭም ደግሞ ለምሳሌ አሽከርካሪዎች አስተው ሲገኙ በደንቡና በመመሪያው መሰረት እርምጃ ወስደን እናስተምራለን ማለት ነው። በየትምህርት ቤቱ ግንዛቤን ለማስፋት የትራፊክ ክበባትን በማቋቋም ለተማሪዎች የግንዛቤ ማስፋት ስራዎች እየተሰሩ እንደሚገኙ መምህራን ይናገራሉ። ተማሪዎች የተሻለ ቪዥናቸው እንዲያሳኩ ወይም ደግሞ ራያቸው እንዲያሳኩ ራሳቸው መጠበቅ አለባቸው እና ከተማሪዎች የትራፊክ አደጋ ለመከላከል የሚጠበቀው ራሳቸው መጠበቅ ነው። በዋነኝነት እኛም እናስተምራቸው ራሳቸው እንዲጠብቁ ነው። ለምሳሌ መንገድ ሲያቋርጡ ዜብራ እንዲጠቀሙ፣ ተቃቅፈው እንዳይሄዱ፣ የጫወታ መንገድ ላይ እንዳይኖር፣ ራስ እርስ በርስ እንዲማማሩ። መምህራኖች ደግሞ በትምህርት ቤታችን የትራፊክ ክበብ አለ። ያ ክበብ ተማሪዎችን የግንዛቤ ማስጨበጫ ትምህርት በመስጠት
አስተዳደሩም ደግሞ ልክ እንደዛሬው ከትራፊክ ጽፈት ቤት እየመጡ እንዲያስተምሩ አድርገን ያው ልጆች ራሳቸው እንዲጠብቁ ይቻላል እናድርጋለን። እንደ ትምህርት ቤታችን ሁሉም ተማሪ የትራፊክ አደጋ እንዲደርስባቸው አንፈልግም። በዛ ላይ ተማሪዎቻችን በአግባቡ የትራፊክ አደጋ ያው ተጎጂ መሆኑና በዛም ደግሞ ሁሉም ተማሪ ጤና ስለሆነና ለትምህርት ቤቱ መጥቶ የመማር ማስተማሩ ነው የሚኖረው። በዛ ልክ ተማሪዎቻችን ሲመጡ የትራፊክ አደጋ እንዳይደርስ ቀኝ ወይም በግራውን ተከትሎ ሲሄዱ ሲመጡም መኪና ፊት ለፊት በሚታይበት ሁኔታ እንዲሻገሩና እንዲሄዱ የማድረግ ስራዎችን በየክፍሉ ተማሪዎች ግንዛቤ መስጠት ስራዎችን እንሰራለን። ሌላኛው እነዚህ ስልጣና ወይ በየክፍሉ ተመረጡ ተማሪዎች ስልጣናና በቀይ ግንዛቤ ከሰጠናቸው በኋላ ለትራፊክም ጭምር አገልግሎት እንተሰጡና አጋዥ እንዲሆኑም ጭምር እዚህ ጋር በትምህርት ቤታችን ዙሪያ ደግሞ የተለያዩ ተማሪዎች የሚያልፉም ትምህርት ቤታችን በዛ ልክ ደግሞ አስፋልት ዳር ስለሆነ ተማሪዎቻችን በአግባቡ እንዲሻገሩ ዘብራን ተከትሎ እንዲሻገሩ የቆመ መኪና ደርቦ እንዳያልፉም ጭምር የማረግትና አጠቃላይ ይሄ በትምህርት ቤቱ ተቋቋመው የትራፊክ ክበብ ተጠናክሮ እንዲሄድ ግንዛቤ መስጠት ስራዎቹ በአግባቡ እንዲካሄድና እኛም እንደ ትምህርት ቤቱ አስፈላጊውን ድጋፍ ያደርግንላቸው ስልጠና እንዲያገኙ በቂ ስልጠና አግኝተው ደግሞ እነዚህን ተማሪዎች የመረዳት ስራ እንዲሰሩ የማረስ ስራ ጋር አጠናክረን መቀጠል አለብን ነው። በዛ በተጨማሪም ደግሞ የትምህርት ቤቱ ማህበረሰብ አጠቃላይ መምህራንና አስተዳደሮችም በዛ ልክ ግንዛቤ አግኝተው ያው ትራፊክ አደጋ አይታወቅም ህፃን አዋቂ ልጅ የሚል ነገር የለም ሁሉም ለትራፊክ አደጋ ተጋላጭ ስለሆነ በዛ ልክ ሁሉም ማህበረሰብ ግንዛቤ እንዲኖረው በቂ ስልጠና እንዲያገኙ የማረስ ስራ በትምህርት ቤቱ ድጋፍ ይደረግላቸዋል የምል እቅድ ይዘን እየተንቀሳቀስን ያለ ነው። የትራፊክ አደጋ አስጊ ወይ ደግሞ አደገኛ ከመሆኑ አንፃር የሁሉም ማህበረሰብ ኃላፊነት ነው። የተማሪውም የቤተሰብም የመምህሩም የትራፊክ ማኔጅመንቱ የትራፊክ ደህንነት ባለሙያዎች በሙሉ ሁሉም ሰው ኃላፊነት አለበት ብዬ ነው እኔም ማምነው። ያ ማለት ምክንያቱም አንድ ሰው አንድ ህይወቱን ካጣ መመለስ አንችልም። በዛው ልክ ደግሞ እምናጣውም ሀብት አለ። እነዚህ ሁሉ ነገሮች ስላሉ ሁሉም ሰው ኃላፊነት አለበት ነው። አንደኛ ቤተሰብ ተማሪውን ወይ ደግሞ ልጆቹን መክሮ ነው ስለ ትራፊክ አደጋ ጉዳቱን በደንብ አስረግጦ ማስረዳት ነው። ሌላኛው ነገር ደግሞ የክበቡ ወይ ደግሞ የትምህርት ቤቱ ክበብ አንደኛ ለተማሪዎቹ ግንዛቤ መፍጠር አለበት ብዬ አምናለሁ። እሱን ምናልባት አልፈጠርንም። ኖርማሊ አምና ካቻምና ላይ ነበረ ዘንድሮ ላይ እሱ ክፍተት አለ። ሌላኛው ነገር የትራፊክ ጽፈት ቤቱ ወይ ደግሞ ትራፊኮች መተው ትምህርት ቢሰጡ ከትምህርት ቤቱ ክበብ የተሻለ እነዛን ምን ያደርጋሉ ይሰሟቸዋል። ስለዚህ እነዚህ ነገሮች ማድረግ የተሻለ ነገር ነው ብዬ ነው ማስበው። አንዳንድ ወላጆች ልጆቻቸውን በተሽከርካሪ ሰርቪስ እንዲጠቀሙ ያደርጋሉ። አሁን የተስተካከለ ቢመጣም ተማሪዎችን አጭቀው በማሳፈር አንገታቸውን በመስኮት ያወጡ ለአደጋ የተጋለጡ ይሳፈሩ ነበር። በአሁኑ ወቅት አሽከርካሪዎችም ከቤተሰብ አደራ የተቀበሉትን ልጆችን በጥንቃቄ ምንም አይነት አደጋ ሳይደርስባቸው ለቤተሰቦቻቸው እንደሚያስረክቡ ያነጋገርናቸው የተማሪ ሰርቪስ አሽከርካሪዎች ተናግረዋል። ተማሪዎቹን ያው ጧት ከቤት ወጥተን ከየቤታቸው ነው መሰብስበው አምጥተንም ትምህርት ቤት መግባታቸውን አረጋግጠን ከሚሶቹ ጋር አገናኝተን ነው የምንጨርሰው። ከሰዓትም እንደዚሁ ሲለቀቁ ከትምህርት ቤት አውጥተን በየቦታቸው አስቀምጠን ሰዓቱ ሲደርስ ወደ ቤቶቻቸው ጧት እንደሰበሰብነው እንደዚሁ ለየወላጆቻቸው አስረክበን ነው የምንሄደው። ተማሪዎች በሰዓት እንዲደርሱ እንደገና መንገድ ላይ የተለየ ባህሪ እንዳያሳዩ ከኛ እጅ እንዳይወጡ ከትምህርት ቤት ከቤት ትምህርት ቤት በማድረስ ለትምህርት ቤቶቹም ትልቅ አስተዋጽኦ ነው እናደርገው። ትምህርት ቤቶቹም ይሄን ያቃሉ። በአመት ውስጥ ሁለት ጊዜ የሚያል የተሰበሰብ ከዳይሬክተሮቹ ጋር ያሉትን ነገሮች እየተወያየን ችግሮችን እየፈታን ያው እስካሁን ቆይተናል። ከልባችን ተጠንቅቀን ነው እንደ ልጆቻችን አይተን ነው ልጆቹን ከአስፋልት ወደ አስፋልት ተሻግረን በራሳችን አስፋልቱን የሚዘጉትን መኪናዎች የኛን ስንጨርስ የነሱን እያስተናገድኩሉ ነው የምንሰራው እና እግዚአብሔር ይመስገን እስካሁን ባለው ስራ ጥሩ ላይ ነው ያለነው። ሁሉም እንደኛ ሆኖ ከተጠነቀቀ ምንም ነገር እንደማይደርስ ነው። ከአስፋልት እስከ አስፋልት ሲመጣ ከባድ መኪና ሲመጣ እኛ ቆመን እሱን አሳልፈን ነው የምናልፈው። እንደ ሌሎቹ ተሯሩጠን አንገባም። እኛም በስራው ላይ ቆየት ብያለሁ። ብዙ ጥንቃቄ ነው የምናደርገው። አብሶ ጧት ጧት በጣም ክራውድ ስለሆነ ለመድረስ እኛ ለመድረስ ብዙ ተማሪዎች ስለምንይዝ ቶሎ ለመድረስ ቢያንስ ክራውድ አማራጮችን መንገድ ፈልጋለሁ እንጂ
ሮጬ ላለመሄድ ነው እንትን ማለት ለመፍጠን አልፈልግም ገብቷል ፒስታ ውስጥም ገብቼ ቢሆን እነኛን ተማሪዎች ለትምርታቸው እንዲደርሱ ማድረስ ነው የመንገድ ላይ ትራፊክ አደጋ በተለይም በትምርት ቤቶች ዙሪያ እንዳይከሰት የሁሉም ዜጋ ኃላፊነት መሆኑን ያነጋገርናቸው አካላት ገልጸዋል የተወሰኑ አይቻለሁ በሰበብ የሚያመጣቸው ያልተወሰኑት ግን ያው አንድ ሰፈር የሚማሩ ልጆች ስላሉ አብሮ እንዲሄዱ በሰብ ይፈልጋል 3 4 ይሆኑ ያ ደግሞ ይባስ አደጋውን ያብሷል ይያስባሉ ለምን እኔ ከተመለከትኩት ነገር የመተቃቀፍ ባህሪ አለ ሲተቃቀፉ አንዱን አንዱን ሲጠብቅ መንገድ ሲሻገሩ ትራፊክ ላይ ጠብቁ መኪና ባገኙት መሃል ነው መኪናው ካላስተዋላቸው በስተቀር ተማሪው ሲያስተውሉ አላየሁም ከተማሪው ይልቅ መኪናው ነው ሲጠብቃቸው ያየሁት ይሄ በቤተሰብ በኩል ቢመከሩ ቢያንስ ወይ ተለያይተው እንዲሄዱ ወይ ደግሞ አስተውለው እንዲሄዱ ቢመከሩ ጥሩ ነው ብዬ አስባለሁ ያው ሁላችንም እንደዚህ እድሜ ላይ ከደረስን ይሄንን ለማገናዘብ በቂ ነን ብዬ አስባለሁ ግን በዛ በተጨማሪ ግራና ቀኝ አይቶ መሻገር በጣም ትልቅ ነገር ነው ብዬ አስባለሁ ዳረን ይዞ መሄድ ከጓደኛ ጋር ነይና ምናምን የሚለውን አይቶ በቃ እንደ ትልቅ ሰው አገናዘው መሻገር በጣም አስፈላጊ ነው ብዬ አስባለሁ ካሁን የሚደርሱ አብዛኛው ሞቶች ከትራፊክ አደጋ የተያዘ ስለሆነ ወላጆች ለልጆቻቸው በጣም ትልቅ ግንዛቤ መስጠት አለባቸው ብዬ አስባለሁ አስተማሪዎችም ያ ሁለተኛ ወላጆች እንደመሆናቸው መጠን ለትምህርት ቤት ይሄንን ስራ ማድረግ አለባቸው ብዬ አስባለሁ ይሄ ባይ ዘ ዌይ እዚህ ቦታ ላይ መኪናው በጣም አስቸጋሪ ነው ጧትና ማታ እዚህ ከትራፊክ እኩል ሆነ ነው እናስተናግደው ያለው የበለጠ ደግሞ የትራፊኮቹ ቢያዩት አሁን ብዙ ነገር ነው ያያየን ያለው እዛ ክራውድድ ላይ ከላይ የሚመጡት ከባሶች አሉ በብዛት ባሶች የዛ ጭንቅንቅ ነው ቦታው አስቸጋሪ ነው ቦታ የወላጆች ቦታ የላችሁ ከዛው ሁሉ አንጻሩ እስከ እግረኛ ድረስ እስከ መቆም ሁሉ አለ አንዳንድ ትምህርት ቤቶች ላይ እኔም ልጅ ስላለኝ የሚማሩትን ትምህርት አያለው የትራፊክ ላይት ቀይ ሲበራ ቢጫ ሲበራ አረንጓዴ ሲበራ ዜብራ እንዴት መሻገር አለብን በመኪና መንገድ መጫወት harmful ነው harmful practice ይያሉ እየነገሩ ይላል ይሄ ትምህርት ቤቶች በጣም አፕሪሼት ማደርገው ነው በዚሁም ተጨማሪ ደግሞ ወላጆች ልጆቻቸውን በሚያስጠኑ ሰዓት ኤቲካል የሆኑ ኢሹዎችን ያነሱ መምከር የትራፊክ አደጋን ከመቀነስ አንፃር የትራፊክ መንገዶችን በስነ ስርዓት የመጠቀም ምልክቶችን ሲምፕል በሆነ ተርም ልጆችን ቢያስረዱ ልጆች የነገርካቸውን ነገር ነው ሚይዙት ገባ እኔና አንተን ምንጨቃጨቀው እኔና አሳልፈኝ አንተ አሳልፈኝ አላሳልፈም እኔ እንደምን ምንባባለው እነሱ ጋር እንደዚህ የለም ስለዚህ ባስተማርካቸው ልክ ስለሆነ ወላጅም ትልቁን ኮንትሪቢሽን አለው ብዬ እኔ አምናለሁ ለምሳሌ አንድ ነገር ብነግር ህፃናቶች ትምህርት ቤት ሲገቡ የወላጅ ሮል በጣም ትልቅ ነው ለምን የስፒኪንግ እና የሊስኒንግን ስኪል ወላጅ ነው ጨርሶ ትምህርት ቤት ልጅ ማይስገባው ምክንያቱም ማይናገርና ማይሰማ ልጅ ትምህርት ቤት ወላጅ አይልክም አይደል ስፔሻል የሆነ ትምህርት ካልሆነ ለዛ የሚሰጠው እንደዛ አይነት ችግር ቢኖር ስለዚህ ለወላጅ ትልቅ ሮል አለው ቤት ውስጥ አስተምሮ ምንድነው የሚባለው እንደውም ሳይኮሎጂ የሚለው parents are the first teachers of their children ነው የሚለው እንደገና ደግሞ home at the first school of children ነው የሚባለው ስለዚህ ብዙ ነገር ወላጅ ልጅን ቤት ውስጥ የማስተማር አቅም አለው ብዬ አስባለሁ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የቦሌ ትራፊክ ቁጥጥር አስተባባሪ አቶ ጋዳፊ ድሪባና በመንገድ ትራፊክ ማኔጅመንት ኤጀንሲ የምስራቅ ቅርንጫፍ ግንዛቤ ማስጨበጫ ቡድን መሪ አቶ ፍራኦል አራርሳ በትምህርት ቤቶች ዙሪያ የትራፊክ አደጋ እንዳይከሰት በትኩረት እየሰሩ እንደሚገኙ ተናግረዋል ያው የመንገድ ትራፊክ አደጋ በከተማችን ላይ ከፍተኛ ጉዳት እያደረሰ ነው ያለው የባለፈው አመት እንኳን ፊገር ብናየው 387 የሚሆን ህይወት ነው ያጣነው እነዚህ ህይወቶች ከተጠፉበት ደግሞ የትምህርት ቤቶች አካባቢ ይገኝበታል ማለት ነው ስለዚህ አስከፊ ደረጃ ላይ ነው ያለው በከተማ ደረጃ ብለን መውሰድ እንችላለን እንደኛ ተቋም በተለይ ደግሞ እንደሚታወቀው ከዚህ በፊት ኮቪድ ነበር በኮቪድ ጊዜ ትራፊክ መጨናነቅ ወይ እንደ አዲስ አበባ በጣም ብዙ አልነበረ አሁን ግን ትምህርት ከጀመረ ጋር ጀምሮ በጣም አዲስ አበባ በተለይ ፒክ አወር ላይ ጧትና ማታ ላይ በጣም ትራፊክ መጨናነቅ አለ ሶ ያንን ትኩረት አድርገን ምንድነው እንደ በልዩነት በተቋሙ ደረጃ በትራንስፖርት ቢሮ የሚመራ ልዩ ተቋም ኮሚቴ ተቋቁሞ እየሰራ ይገኛል በዋናነት ደግሞ እኛም እየሰራን ያለነው እንደ ምስራቅ ቅርንጫፍ ለምሳሌ ካና ቦሌ ትምህርት ቤቶች ለይተናል 12 ትምህርት ቤቶች በጣም ለአደጋ የሚበዛባቸውና መንገድ ዳር ያሉ ተብሎ ትኩረት ተሰጥቶባቸው እየተሰራ ይገኛል እንደ ቦሌ 6 ትምህርት ቤቶች ተለይተዋል ሶ እነዛ ትምህርት ቤት ላይ አሁን ተከታታይ አንደኛ ምድር የታዘዙ በግንዛቤ ቲም በኩል ትራፊክ ተማሪዎችን ለመመልመል በማሰልጠን ለመስራት ታስቧል ሁለተኛ በጣም ለምሳሌ እንደ ስኩል ኦፍ ቱሞሮ አይነት ትምህርት ቤቶች አሉ እዚህ ጋር እንደ ቪዥን አካዳሚ ያለ መስመር ላይ ያሉት ላይ በልዩነት ወላጆች ተማሪዎችን በሚያወጡና በሚያስቆቡበት ታይም ኢንፎርስመንት የቁጥጥር ባለሙያዎች መድበን እዛ ጋር እንዲያስተማሩና ሌላ ደግሞ አማራጭ እንዲጠቀሙ የማድረግ ስራ ተሰርቷል
በተጨማሪም አንዳንድ ትምህርት ቤቶች ኦፕሽናል ነገር ያላቸው ለምሳሌ እዚህ ጋር ቪዥን አካዳሚ ወይ ደግሞ ስኩል ኦፍ ቱሞሮ እዛ የተባበሩት አልፎ ያለውን እሱን ብናይ ዋናው እዚህ ቤት የሚጠቀሙት ዋናው መንገድ ነው የሚጠቀሙት ሶ እነሱ በጀርባ መንገድ ካላቸው በጀርባ ያለው መንገድ እንዲጠቀሙና አማራጭ መስጠት ነገር እየተሰራ ይገኛል እና በአጠቃላይ ምንድነው እኛ እየሰራን ያለነው በተለይ ትምህርት ቤቶች ላይ በልዩ ሁኔታ የቁጥጥር ባለሙያዎች መድበን ትራፊክ ፖሊሶችን በጋራ ሆነን የማስተናበር ስራ እየሰራን ነው አንድም ተማሪ እንዳይጎዳ ጎን ለጎን ደግሞ የግንዛቤ ቲሙ አሁን በግቦ የትራፊክ ተማሪዎችን በማሰልጠን ወደ ተግባር እየገባ ይገኛል ማለት ነው ወደ ተመልካቾቻችን በትምህርት ቤቶች ዙሪያ የሚደርሱ አደጋዎችን መከላከል ትውልድ እንዲቀጥል ማድረግ ነውና ትኩረት ለተማሪዎች ይያልን የመንገድ ላይ ትራፊክ አደጋን ለመከላከል በተላለፈው መልእክት ተሰናበትን ሰላም በከተማችን ያለው የትራፊክ ሁኔታ ከጊዜ ወደ ጊዜ አድማሱን እያሰፋና እንትን አስከክነቱን እየጨመረ የመጣበት ሁኔታ ነው ያለው ስለዚህ ይህ አደጋ ለነገ የሚባል ነገር አይደለም አሁን እየደረሰ ያለው በርካታ የሀገር ኢኮኖሚ እየጎዳ አምራች እስራኤል እየገደለ በርካታ ህፃናቶችና ወላጆችን ያለ ጧሪና ያለ ሳደግ ያስቀረሰ ለሆነ ሁሉም ሰው ይህን የትራፊክ አደጋ ትኩረት በመስጠት ራሱን ከትራፊክ አደጋ ሊከላከልና ሊጠብቅ ይገባል። ኢትዮጵያ ዓለም ላይ ካሉት ጥቂት መኪና ካለባቸው ሀገሮች ተርታ የምትገኝ ሀገር ሆና ግን በካር አክሲደንት ደግሞ ነምበር 1 የሆነች ሀገር ናትና ይሄ ትንሽ ሾኪንግ ስለሆነ የሁሉም ሰው ኃላፊነት ያስፈልጋል የሁሉም ሰው ጥንቃቄ ያስፈልጋል የመንግስት ወይ ትራፊክ ወይ ፖሊስ ወይ የእግረኛ ወይ አሽከርካሪ የምትለው ሳይሆን ሁሉም ሰው በዚህ ነገር አዌር ሆኖ እንደው በዜሮ ሪዝን እየሞተ ያለን የሰው ቁጥር ለሚቀንስ ጥንቃቄ ያስፈልጋል ብዬ አስባለሁና የትራፊክ አደጋ ከሁሉም በላይ በጣም ትኩረት መሰጠት አለበት ብዬ ከማስባቸው ለምሳሌ አሁን ትምህርት ቤት አካባቢ ነው ያለነው አይደል ለምሳሌ ይሄን መንገድ ስታዩ አንድ 3 ትምህርት ቤት አለ እዚህ አካባቢ እና በፍጹም ፓራዶክስ የሆነ ነገር ነው ማለት ነው አይገናኝም እዚህ ጋር መኪና በፍጹም መቆም የለበትም መኪና መተላለፍ እንጂ እዚህ ጋር ቆሞ ወላጅ ልጆቹን መጠበቅ የለበትም እንደገና ደግሞ ሌሎች መኪና እንደዚህ ደርቦ ባይቆሙ ጥንቃቄ መልካም ነው ላለው ምክንያቱም በመተጠጋጋ ሰዓት ግጭት ሊኖር ይችላል ህፃናቶች ደግሞ ብዙ የኔና እንትን ያህል አስተውሉ ስለሞቹ በጣም ትንንሽ ስለሆኑ ዘለው ገብተው አደጋ ሊከሰት ይችላል ስለዚህ እነዚህ መኪናዎች አሁን የትራፊክ ከጀርባ እንዲቆሙ ቢያደርግና አስፋልቱ ፍሪ ቢያደርግ አስፋልቱ ለመሄጃ ብቻ አሽከርካሪ ብቻ ክፍት እንዲሆን ተደርጎ የጀርባው ላይ ኮብልስቶን አለ ወደዛ ጋር ደግሞ የሚቆሙበት ነገር ቢመቻች እንደገና ደግሞ ትምህርት ቤቶች ራሳቸው ሰፊ ከሆነ ግቢያቸው ለወላጆች ብቻ የሆነ የፓርኪንግ ፕሎት አዘጋጅተው እዛ ላይ መኪና አቁሞ ልጆቻቸውን ፒክ ቢያደርጉ ብዬ አስባለሁ ትምህርት ቤቶች አካባቢ ላይ አግባብነት ያላቸው ምልክቶች አሉ ስፒድ ብሬከሮችን እየሰራን ነው ምልክቶችን እያስቀመጥን ነው ስለዚህ አሽከርካሪዎችም ደግሞ እነዛን ምልክቶች አክብረው ተጠንቅቀው ማሽከርከር አለባቸው ምክንያቱም ቅድም እንደገለጽኩት አደጋ ከሚደርስባቸው ብላክ ስፖት ኤሪያ ተብሎ ከተለዩ መካከል ትምህርት ቤቶች ዋነኞቹ ናቸው ስለሆነም አሽከርካሪዎች ትምህርት ቤቶች አካባቢ ላይ በጣም በተረጋጋ ሁኔታ በጥንቃቄ ማሽከርከር መቻል አለባቸው ፋታ ያሳሹፌ ለሚዘናጋ ሰላማዊ ኑሮ በድንገት ያላጋ ሳቢዞ አይታሰብ ፍጹም ጉዞ የወገን ደም